ምክትል ርዕሰ መስተዳድር ማዕረግ የገጠር ልማት ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር እንዲሁም የደቡብ ምርጥ ዘር ድርጅት ስራ አመራር ቦርድ አካላት ድርጅቱ በዘር ብዜት ያከናወናቸው ተግባራት የመስክ ምልከታ ተካሂዷል። አቶ ኡስማን በሀላባ ዞን በክልሉ በግል ባለ ሀብቶች ጥረት እየለማ ያለ የስንዴ ምርጥ ዘር ማባዣ ማሳን በተመለከቱበት ወቅት እንደገለጹት ዘንድሮ ከ98,000 ኩንታል በላይ ምርጥ ዘር ለማምረት እየተሰራ መሆኑን ተናግረዋል። በዚህ ዓመት በብዙ ሺህ ሄክታሮች የሚቆጠር ቢያንስ ከ89,000 ኩንታል በላይ ዘር ይጠበቃል። ያን ስራ እንግዲህ ምን ደረጃ አለ የሚለውን ዛሬ እዚህ መስክ ላይ ስናየው ያው ከሰራን ለውጥ ማምጣት እንደምንችል ካመንን መስራት እንደምንችል የሚያሳይ የማሳቆ ሆነ እናያለን። ያው ግብርናችን የኢትዮጵያን ታሪክ እንዲቀይር ነው የሚሰራው። ስንዴ ከስንዴ ያለፈ ነው ትርጉሙ ለኔ ከስንዴ ያለፈ ነው ኢትዮጵያን የድህነት ታሪክ የመቀየር ኢትዮጵያ ስንዴ ኢምፖርት ከማድረግ ወጥታ ስንዴ ኤክስፖርት የምታረግ አገር የማድረግ ስራ ነው። አዳዲስ ቴክኖሎጂዎችን በመጠቀም የግብርናውን ዘርፍ ለማሳደግ ጥረት ካደረግን በአጭር ጊዜ ለውጥ ማምጣት እንችላለን ያሉት የቢሮ ኃላፊው አርሶ አደሮችን፣ አርብቶ አደሮችን፣ ወጣቶች እንዲሁም ባለሀብቱን በማስተባበር መስራት ከተቻለ የሀገራችን የድህነት ታሪክ በአጭር ጊዜ መለወጥ ያስችላልን ብለዋል። የኢትዮጵያን የስንዴ ልመና ታሪክ መቀየር ነው። እንግዲህ የልመናው ታሪክ በንግግር አይቀየርም። የልመናው ታሪክ በስራ ነው የሚቀየረው። በስራ ለመቀየር ደግሞ አሉ የሚባሉትን አማራጮች በሙሉ አሟጦ አስተባብሮ አቀናጅቶ መጠቀም የግድላል። እንግዲህ ይሄ የዚህ ዘር ብዜት ዋና አላማውም የግብርናችን ለማዘመን የጀመርነውን ስራ ያለንን አቅሞች አስተባብረን በተለይ አካባቢ አቅሞቻችን አስተባብረንና አቀናጅተን መምራት የምርጫ ጉዳይ አይደለም። ይህንን ጠንካራ የአመራር ስርዓት ይፈልጋል። የደቡብ ምርጥ ዘር ድርጅት ስራ አስኪያጅ አቶ በላይ ሀሪሶም ባለፈው ዓመት በበጋ መስኖ ስንዴ ለማምረት ከ6,000 ኩንታል በላይ ምርጥ ዘር መቅረቡን ገልጸው ዘንድሮ ግን ከዚህ የበለጠ ምርጥ ዘር እየተባዛ ነው ባይ ናቸው። ይሄ ድርጅት የአንበሳውን ድርሻ ነው ያው ይህን አቅርቦቱ ላይ የሚጫወተው። ከ82,000 ኩንታል በላይ ለክልሉ አርሶ አደር ለማቅረብ ዝግጅት እያደረገ ነው ያለው እና ከዚህ አንጻር አሁን በዚህ አሁን እያየን ያለ ነው በክላስተር ለማ ወደ 900 ከ900 ሄክታር በላይ ስንዴ ማሳዎች አሉ። እዚህ አሁን እያየን ያለ ነው። ባለፈው ዓመት የነበረው የዘር እጥረት ችግር በዚህ ዓመት ላይ ሳጋጥመን ለሁለቱም ጊዜ ማለት ለመደበኛውም ስንዴ ልማት በጋው የሚመስኖ በበቂ መጠን በሚፈለገው ዝርያ በጊዜ ለአርሶ አደሩ ለማቅረብ በቂ ዝግጅት እያደረግን ነው ያለ ነው። በተያዘው ምርት ዘመን ከ2200 ሄክታር በላይ መሬት ላይ ምርጥ ዘር እየተባዛ መሆኑን ጠቁመው ምርጥ ዘሩ ለደቡብ፣ ለሲዳማ እንዲሁም ለደቡብ ምዕራብ ኢትዮጵያ ህዝቦች ክልል እንደሚሰራጭ ነው የጠቆሙት። የክልሉ ምርጥ ዘር ድርጅት በዘር ብዜት ላይ እየሰራ ያለው ስራ ይበል የሚያሰኝ ነው ያሉት የሀላባ ዞን ዋና አስተዳዳሪ ዶክተር መሐመድ ኑርዬ በዘንድሮ የምርት ዘመን በዞኑ ከ6500 ሄክታር በላይ መሬት እንደሚለማ ጠቁመዋል። እንግዲህ ያው ዞናችንም ምንም እንኳን ውሃ አጠር አካባቢ የሆነ ቢሆንም በተሻለ አቅም ያሉን የውሃ አማራጮችን በመጠቀም በበጋ መስኖም አምና በስፋት አምርተናል። ዘንድሮም ደግሞ በስፋት እየተንቀሳቀስን እንገኛለን። በዞኑ በአምስት ባለሀብቶች ከ910 ሄክታር ማሳ ላይ የስንዴ ምርጥ ዘር እየተባዛ ነው። ባለሀብቶቹ እንደሚሉት በዚህ ስራ ተሰማርተው ራሳቸውን ከመጥቀም ባሻገር ለበርካቶች የስራ እድል መፍጠር መቻላቸውን ይናገራሉ። መነሻ ካፒታላችን በጣም በ2 ሚሊዮን ከምናምን ነበር የተነሳ ነው። አሁን ላይ ወደ 25 ሚሊዮን አካባቢ አለ በካፒታል ደረጃ። ምክንያቱም የተሻሻሉ ቴክኖሎጂዎች እንጠቀማለን። ዘር መዝሪያዎች አሉን፣ ትራክተሮች አሉን፣ ውሃ ፓምፕ፣ መስመር ዝርጋታዎች፣ ራስ በራሳችን የምንሰራቸው ብዙ ነገሮች አሉና በአቅም ደረጃ ያው ከአላህ ጋር ኢንሻአላህ በጣም ጥሩ ደረጃ ለኔ ያለ ነው። ከአካባቢ የስራ እድል ከመፍጠር ደግሞ ብታምንም ባታምንም እዚህ ማሳ ላይ በየቀኑ ከ150 ሰው ያላነሰ ሰው ይውላል። እዚህ አካባቢ መሬት እና አፈር አለ፣ እኛ ጉልበት አለን። ህዝብ እያለ ስንዴ ወደፊት ወደዚህ ከማግባት ታሪክ መንግስት ባለው መሰረት ሄደን ታሪክ ለማድረግ ለማስቀራት ነው የምንጥረው። ጤና ለምም እየሰራን ነው። በስንዴ ዙሪያ ያለው ነገሮች ከኬሚካል ጸረ ዋግ፣ ጸረ አረሞች ከነዚህ ጋር በደንብ ተጠቅሞ ስራን እንዲሰራ እኛ እዚህ ሰርተን ሌሎቹ የአካባቢ መሆነ በሌላ አካባቢ ያሉ ሰዎች እንዲጠቀሙ ያው የራሳችን የሙያ ድጋፍ
አሉ ባለሙያዎች አሉ። እኛ ባለሀብትም ብንሆን ከኛ በታች ያሉ ባለሙያዎች አሉ። እነሱ ይሄን ነገር ያስረዳሉ።